ሰላም በእያላችሁበት የተከበራችሁ ተመልካቾቻችን የኛ ቲዩብ ነው ለእለቱ ወዲያዝናቸው ዜናዎችን እናመራለን ከሀገር ውስጥና ከባህር ማዶ የተለያዩ ዜናዎችን ወደናንተ የምናደርስ ይሆናል ከዜናዎቹ ጋር አብሬያችሁ የምቆየው ቴዎድሮስ ኢፋኒንግ ከመስከረም 25 በኋላ በፌደራል መንግስት የሚወጡ ህጎችና የሚሰጡ ውሳኔዎች በትግራይ ላይ ተቀባይነት የላቸውም ሲሉም አቶ አስመላሽ ወልደ ስላሴ የህዋስ ስራ አስፈጻሚ ኮሚቴ ተናገሩ። የህዝብ ተወካዮች ምክር ቤት የፌዴሬሽን ምክር ቤትና የሚኒስትሮች ምክር ቤት የመሳሰሉት ከመስከረም 25 በኋላ ህጋዊነታቸው ስለሚያበቃ በእነዚህ ውክልና አይኖረንም ሲሉ ተናግሯል። በኢትዮጵያ ይካሄዳል የተባለው ምርጫ ህገወጥና ቅቡልነት የሌለው ነው ብልጽግና በስልጣን ላይ ያለ የሚደለገው ምርጫ ህገወጥ ነው ሲሉ አቶ አስመላሽ ተናግሯል። ሀገሪቱ አሁን በከፍተኛ ችግር ላይ ስለምትገኝ ሁሉም ፓርቲዎችን ያካተተ የብሔራዊ ሸንጎ መመስረት አለበትም ብሏል። ብሔራዊ ሸንጎ ላይ መሰረት በሀገሪቱ ለሚደረገው ምርጫ ትግራይ በመርጫው እንደማትሳተፍ ሲያሳውቁ ብሔራዊ ሸንጎ ብሔራዊ መግባባትና እርቅን የሚያረጋግጥ መሆን አለበት ሲሉ ተናግሯል። አቶ አስመላሽ ወልደ ስላሴ የህዋስ ስራ አስፈጻሚ ኮሚቴ አባል። በሌላ ዜና በፌደራል ምርጫ ቦርድ አባል የሆኑት ዶክተር ጌታውን ካሳም ከስልጣናቸው መነሳታቸውን ተከትሎ ህዋት ምስጋናውን አቀርቧል። ዶክተር ጌታውን ቀደም ሲል ትግራይ ክልል የፍትህ ቢሮ ኃላፊ የመቀለ ዩኒቨርሲቲ ህግ ፋካልቲ ዲን የኤፍኤድሪ ሰብአዊ መብት ዋና ዳይሬክተር በመጨረሻም በአዲስ አበባ ዩኒቨርሲቲ ሰብአዊ መብት ማዕከል የህግ አስተማሪና ተመራማሪ በሆን ሲሰሩ የነበሩ ናቸው። ዶክተር ጌታውን በዚሁ አስቸጋሪ ሰዓት ከህዝብና ለህገ መንግስቱ ጠበቃ በመሆናቸው ክብር ምስጋና ይገባቸዋል ሲሉ በዛሬው ዕለት አስታውቋል። አሜሪካን 2.9 ሚሊዮን ዶላር የሚያወጡ የልምምድና ሌሎች ቁሳቁሶችን ለኢትዮጵያ መከላከያ ሰራዊት ድጋፍ ማድረጓን በኢትዮጵያ የአሜሪካን ኤምባሲ አስታወቀ። ይህ ድጋፍ የኢትዮጵያ መከላከያ ሰራዊት በሶማሊያ የሚንቀሳቀሰው አልሸባብ የሽብር ቡድንና ሌሎች የሽብር ድርጅቶችን ለሚፈጥሩት የሚችሉት አደጋዎች ለመመልከት የሚያግዘው መሆኑ ተጠቅሟል። የአሜሪካ መከላከያ ሚኒስተርም የመከላከያ ድጋፍ ከኢትዮጵያ መከላከያ ሚኒስተር ጋር በትብብር እየሰራ መሆኑን የገለጸው ኤምባሲው በተያዘው የተደረገው ድጋፍም የዚሁ አካል ነው ተብሏል። ለመመከት የሚያስሉት እነዚህ ድጋፎችም አምፑላንስ፣ ላንድ ክሩዘር፣ የቃና የነጃጅ መጫኛ ተስከርካሪዎችን እንዲሁም የምሽት አጉሊ መነጽር እንዲያካትት ተደርጓል። ሽብርነትን ከመከላከር ጋር ተያይዞ የተደረገም አንደኛው የድጋፍ አይነት ነው ተብሏል። አገሬን ፋና ላምሮት ላይ አየዋት ፈሯትም ሲሉ ዶክተር በድሉ ዋቅጅራም ካወዛጋቢው የፋና ላምሮት ውድድር በኋላ ተናገሩ። ለወትሮ ሪሞት ጥሎብኝ ካልሆነ የፋና ላምሮትን የድምፃዊ ውድድር አልከታተልም። ትላንት መጨረሻውን አየሁት። ውጤቱ ከታወቀ ጀምሮ የተወዳዳሪዎቹ አካባቢ ሰዎች በተለመደው መንገድ ጉጥ ላይ ለይተው በማህበራዊ ሚዲያ ላይ ውጊያ ገጥመዋል ሲሉ ዶክተር በድሉ ዋቅጅራ ተናገሩ። አንዳንዶችም ለሰፈራቸው ተወዳዳሪዎች የሽልማቱን ያህል ገንዘብ አዋተን እንሰጣለን እያሉ ነው። ይህ አይደንቅም። ቀኝታችን ሁሉ የጎጥ ነው ብሏል። በጎጥ ሰው በሚገደልበት ሀገር በጎጥ መሸለም ከጽድቅ ይቆጠራል። ሰዎች ስለዚህ ነገር ሲያወሩ ያሳዝነኛል ሲሉ ዶክተሩ ተናግሯል። ትልቁ ልናወራበት ልናወግዘው የሚገባው ጉዳይ ፋና የህዝብን ድምፅ የተጠቀመበት መንገድ ነው። ለ27 ዓመታት በድብቅ በአስተዳዳሪዎቹ እየታዘዘ ያካበተው ልምድ በቀጥታ ስርጭት ሲጠቀምበት ማየት ተስፋ ማስቆረጥ ብቻ አይደለም ያስፈራል ሲሉ ዶክተር በድሉ ዋቅጅራ ተናግሯል። አሁን ቴሌ ለስድስት ተወዳዳሪዎች የሚሰጥ ድምፅ ውስብስብ አቅቶት ነው፣ መሰብሰብስ ዳክቶት ነው ሲሉ ተናግሯል። እንዳሉት አቅቷቸው ከሆነ ለምን እስከደረሱበት ደረጃም ያለውን አልወሰዱም ሲሉ ጥያቄ አቅርቧል። እኔ እስካየሁት እንኳን በቴሌቪዥን ስክሪን ላይ ከፍተኛው 26000 ዝቅተኛው 5000 ነበር ብሏል።
ለምን ችግር ካለ ለሌላ ጊዜ አይካይድም መልሱ ቀላል ነው እነሱ የህዝብ ድምጽ አስጨንቃቸውም ለነርሱ የህዝብ ድምጽ ፕሮፖጋንዳና የገቢ ምንጭ ነው ያሳዝናል ሲሉም ዶክተሩ ተናግሯል። ለመሆኑ ፋናና ቴሌ ስንት ሚሊዮን ደረሳቸው? ፋና ሁለተኛና ሶስተኛ ለወጡ ተወዳዳሪዎች እዚያው ላይ ሽልማት ማዘጋጀቱን ስናይ ገቢው ምን ያህል እንዳስፈነደቃቸው ስሜታዊ እንዳደረጋቸው መገመት አስቸግርም። ፋና ያላግባብ የሰበሰበው የህዝብ ገንዘብ መመለስ አለበት። በንቀት ለወረወረው የህዝብ ድምጽም በግልጽ ህዝብን ይቅርታ መጠየቅ ይገባዋል ሲሉ ዶክተር በድሎ ዋግጅራ ተናግሯል። የውጭ ዜና። በኮሮና ቫይረስ የሞቱት የሮማኒያው ከንቲባ በቅርቡ የተደረገው ምርጫ በከፍተኛ ድምጽ አሸንፈዋል ተባለ። 64 በመቶ የመራጮችንም ድምጽ ያገኙ ሲሆን በደቡባዊቷ ሮማኒያ በመትገኘው ግዛት ደቬሱሉ ከንቲባ የነበሩት ኢዮን ኢሊማን ለሶስተኛ ጊዜ ነው ያሸነፉት ተብሏል። ከሁለት ሳምንታት በፊት በመዲናዋ ቡካሬስት ህይወታቸው ያለፈው የቀርሞ ከንቲባ ስም ከተመራጮች ዝርዝር ውስጥም ነበር ተብሏል። የተመራጮች ዝርዝር ቀርሞ በመታተሙ ስማቸውን ማስወገድ እንዳልተቻለም ባለስልጣናቶቹ አስተውቋል። በዚህም ምክንያት የሞተሰው ከንቲባ ሆኖ እንደተመረጠም ተገልጿል። ሌላ ምርጫ እንደሚደረግም ባለስልጣናቱ ለሮይተርስ የተናገሩ ሲሆን በርካታ የግዛቲቷ ነዋሪዎች የቀርሞ ከንቲባቸውን ቀብር በመጎብኘት ሀዘናቸውን በመግለጽ ላይ ናቸው ተብሏል። በርካታ የመንደሪቷ ሰዎችም በመካነ መቃብሩ ተሰብስበው መታየታቸውን በማህበራዊ ሚዲያ የተጋሩ ቪዲዮዎች አሳይቷል። ይህ ያንተ ድል ነው ሲል አንድ ግለሰብ ሲናገርም ተሰምቷል። እውነተኛ ከንቲባችን ነበር በማለት ሌላ ግለሰብ ለአካባቢው የቴሌቪዥን ጣቢያ መናገሯን ሮይተርስ ዘግቧል። ሁሉንም የግዛቲቷ ነዋሪ በእኩል አይን ያየ ነበርም ህግንም ያከብር ነበርም እንደሱ አይነት ከንቲባ መቼም አይኖርም ግለሰቧ ማለቷን ሮይተርስ አስነብቧል። የቀርሞ የባህር ኃይል አባል የነበሩት ኢዮን የግራ ክንፍ የሚያዘው የሶሻል ዲሞክራቲክ ፓርቲ በምህጻረ ቃሉ ፒኤስዲ አባል ነበሩ። በትናንትና ዕለትም 57 ዓመታቸው ይሞላ ነበር ተብሏል። ሰውነቱና ፊቱ ሙሉ በሙሉ በንቅሳት የተሸፈነው ፈረንሳዊው የመዋለ ህፃናት አስተማሪ ተማሪዎችን ማስተማር አትችልም ተብሏል። ይህም የሆነው አንድ ቤተሰብ ከንቅሳቱ ጋር በተያያዘ ቅሬታ ለትምህርት ቤቱ ማቅረቡን ተከትሎ ነው ተብሏል። ሲልቫይን ሄላይን የተባለው ይህ ግለሰብ ሰውነቱ፣ ፊቱ፣ ምላሱ በንቅሳት ሙሉ በሙሉ የተሸፈነ ሲሆን ከዚህም በተጨማሪ አይኑም በቀዶ ህክምና ጥቁር ነጥብ አድርጎበታል ተብሏል። የ35 ዓመቱ ሲልቫይን አሁንም ከ6 ዓመት በላይ የሆኑትን አንደኛ ደረጃ ተማሪዎችን ማስተማር እንደሚችልም በትምህርት ቤቱ አመራሮች ተነግሮታል። ሆኖም ቅሬታ ያቀረበችው ወላጅ ህፃን የእርሱ ተማሪ እንዳልሆነች የእርሱ ተማሪዎች እንደሚወዱትና ንቅሳቱን በጥሩ መልክ ያዩታል ተብሏል። ከሩቅ የሚያዩን ሰዎች ብቻ ናቸው ስለ ንቅሳቴ መጥፎ ነገር የሚያስቡት በማለት ለሮይተርስ የዜና ወኪል ተናግሯል። ሲልቫይን ወይም በቅጽል ስሙ ፎርኪ ሁዲ ፓላይሱ በመዲናዋ ፓሪስ አካባቢ በሚገኝ ፓላይሲያው በሚባል ትምህርት ቤት እያስተማር ይገኛል ተብሏል። ባለፈው ዓመትም እንዲሁ የሶስት ዓመት ህፃን እሱን ማየቱ እያቃዣው እንደሆነም ለቤተሰቦቹ ተናግሯል። የህፃኑ ወላጆች ለትምህርት ቤት አስተዳደር ቅሬታ እያስገቡ ሲሆን ከሁለት ወራትም በኋላ የትምህርት ቤቱ አስተዳደር በዚህ ዕድሜ ያሉ ህፃናትን ማስተማር እንደማይችልም ሲነግሩት በጣም እንዳሳዘነው ተናግሯል። ዜናው የቢቢሲ ነው። የተከበራችሁ ተመልካቾቻችን በመከታተል ላይ የቆያችሁት ከየኛችሁ የሚተላለፈውን የዕለቱን ዜና ነበረ። የዕለቱን ዜና ከማጠናቀቃችን በፊት አንድ ዜና ድንቃ ድንቅ ወደ እናንተ እንጣለላችሁ። የወርቅ ሜዳሊያ አጥልቆ የሚታየው ይህ ኃይት የሰው ልጅን የጥፋት ፈንጂ በማብከን ምስጉን ተግባር እየፈጸመ ነው። በካምቦኒኒያ ያልፈነዱ ቦምቦችን በማነፍነፍ
ላለፉት 7 አመታት ተክቶ ሲሰራ ቆይቷል ተብሏል። ከ38 በላይ የተቀበሩ ፈንጂዎችን እንዲመክኑም ተቁሟል። በዚህም PDS ወይንም People's Dispensary for Sick Animals በተሰኘው የእንግሊዙ የእንስሳት በጎ አድራጎት ድርጅት ሜዲያሊያ መሸለሙንና አልጄዚሪያ ሌሎች ሚዲያዎች ዛሬ ዘግቦታል። ሽልማቱ ለአይጥ ሲሰጥ የመጀመሪያው ነው ተብሏል። እንደ PDS ጥናት በ2018 ብቻም 6897 ሰዎች በተቀበሩ ፈንጂዎች አደጋ ለሞት ተዳርጓል ተብሏል። ከአፍሪካ ተወስዶ በቤልጅየም የሰለጠነው ማጋዋም የተባለው አይጥ የሰውን የጥፋት መሳሪያ በማምከን የወገኖችን ስብ በበጎ አስጠርቷል ተብሏል። ይህ የዕለቱ ዜና ድንቅ ነበር። ከዜናዎቹ ጋር ቴድሮስ ይፋ ነበርኩኝ። ጥሩ ጊዜ ይሁንላችሁ።